ርብቃ አቤት እንዴት ነሽ? እግዚአብሔር ይመስገን። አንደኛ ዙር እንዴት ነበር? በጣም ጥሩ ነበር። ውጤትሽ ምን ነበር? አረንጓዴ ብጫ። አረንጓዴ ብጫ ቆንጆ ውጤት ነው። የማን ነበር ያቀረብሽው? የቼሊና ባቲ። ኦኬ አስተዋወስኩት። ዛሬ ማን ነው የተዘጋጀሽው? የጅጅንናፈቀኝ። በጣም ጥሩ። እሺ መልካም እድል። ናፈቀኝ እኛ ብጫታ ቁርስ መሳራት የሚፈገግተ ዘመድ አዝማዱ ጫታ ብቃት ኦ አንተ የጠላ በሌላ የጠጁ በሌላ ፋስካል ፍም ዘጠቦ ሳይ በላይ መጣው ግዳ ሰክሮ ሳይጣላ ኦ ናፈቀኝ ዛሬ በሷ ሀገር ትዝታው ገደለኝ ሰው ከብት ያየው ያንገበገበኝ ሀጃሬ ዋኩሉ ስለኛ አባቴ በሬዎች እናቴ መሰሉኝ ኦ ሀጃሬ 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 ላሉ ኦ ሀጃሬ እናቴ በሬዎች ትጆቹ ሀጃሬ አባቴ ነው መስላሉ ሁሃኩሉ ሃኩሉ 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 ይላሉ ሁሃኩሉ የናቴ በርሽ ጥጆቹ ሃኩሉ ያባቴኒ መስላሉ ሰሜለኝም ሰሜለኝም ባቤቴ ሰሜለኝም ሰሜለኝም ባቤቴ አንዱ ማዋሲለኝ አንዱ ሲለኛ ከላቴ ጎንሽ ታዬ ሲሉኝ በፍቅራቸው ሲጠሩኝ ናፈቀኝ ጎረቤቱ ናፈቀኝ ጨዋታው ናፈቀኝ ወንድሞቼ አይጠፋም ትዝታው ናፈቀኝ ደገኛው ቄስ ሞገስ በፈረስ በበቅሎ ተጉዞ ሲመጣ ለዓመት በዓል ጨዋታ ሰው ሊል ያለ ሲቀበል በእምቢልታ ኦ አንተ የይ በገና ጨዋታ አይቆጡም ጌታ ገሩ ገነኛ ሆይ ያለ ሲመጣ ባይ ናፈቀኝ ከብቶቹ ጌታ ሲባርክ ሲመርቅ የቤቱን ጫወታ እመየናት ዓለም ጉልበትሽ ችሎታሽ ይበልጣል ከሺ ሲያንሰው ሎጅሽ ያጠገበው ናፈቀኝ ያያ ታዲውዲ የሽመላ ጓራ አይችልም ገላዬ የኔ ሆዳል ዋና ቁም ከኋላይ አያና ደማሙን አያና ደማሙን አያና ደማሙን አያና ደማሙ አባይ ወዲያ ማዶ ትንሽ ግራር በቅላ ልቤን ወሰደችው ከነስሩ ነቅላ እያለ ሲዘፍን ትዝታው ገደለኝ ዛሬ በሰው ሀገር የሰው ከብት ያየው ያንገበገበኝ ውሃ ጃሬ ዋኩሉ ስለኝ አባቴ በሬዎች እናት ይመሰሉ ውሃ ጃሬ ውሃ ጃሬ ውሃ ጃሬ ውሃ ጃሬ ውሃ ጃሬ ላሉ ውሃ ጃሬ እናቴ በሬዎች ጥጆች ውሃ ጃሬ አባቴን ይመስላሉ ሁሃኩሉ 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 ይላሉ ሁሃኩሉ እናቴ በርሽ ጥጆች ሁሃኩሉ ያባቴን ይመስላሉ። ርብቃ ቆንጆ ነው። በጣም ጥሩ ነው። ጥሩ መሻሻል ጥሩ የዜማ ረዳድ ከጉሮሮሽም ጋር የሚሄድ ነገር ነው ይዘሽ የመጣሽውና በጣም ቆንጆ ነው። ጥሩ ነው። አንድ በጣም እኔ አሁን ካጨበጨብኩበት ምክንያቱ ምንድነው ብለሽ ብትጠይቂኝ
ባር ማለት ብዙ ጊዜ እንደዚህ ውድድር ላይ ለሰው ጆሮ በርግስ ሲሰማ ክፍተቱ ሊረብሽ ይችላል ሲሰማ ግን በቃ ኦሬዲ የመሳሪያውን የክፍተት የሚሞላውን ነገር በደንብ በቃ ጠብቀሽ ነው የሰራሽ ሪትም አይደለም ከሪትምም ከፍ ያለ ሌቭል ነው ራውንድ ተጠብቆ መግባት ሌላ ሌቭል ነው ያ ደግሞ የሚመጣው በደንብ ሙዚቃውን ከመስማት ብዙ ከሙዚቃው ጋር ራስሽን ስታዋጂ የሚመጣ ነገር ነው እሱን በጣም አፕሪሺየት አደርጋለሁ በጣም በጣም ግሩም ነው በተለይ ከባንድ ጋር ሰሰሪ አንቺ አትቸገሪም በቃ ኦሬዲ ታቂዋለሽ የት ጋር እንደምትገቢ ምናልባት እነሱ በደንብ ካልሰሩት በስተቀር በደንብ ታቂዋለሽ አንቺ ጥሩ ነው እሱን በጣም ያደነኩት ነገር ነው ሌላው ይሄ የትንፋሽ አያያዙ ላይ ሞክረሻል ግን የዜማው ባህሪ በራሱ ይሄ የግጥም አጣጣሎቹ ይሄ ሪትሚካል የሆኑ የግጥም አጣጣሎቹ በጣም ትንፋሽ ይፈልጋል አስተዋሳለው ከዚህ በፊት ይሄንን ዘፈን ሜላት አቀርባለች እና እሷም በራሷ መንገድ ጥሩ አርጋ ሰርተዋለች ወደዛ ውድድር ውስጥ አልገባም ግን ትንፋሽ ይፈልጋል ይሄ ዘፈን በጣም ትንፋሽ በተለይ እነዚህ ግጥሞችን ስትደረድሪ በደንብ ትንፋሽ ሰብስበሽ ካልሆነ በስተቀር ሁለተኛ ላይ ስትደግሚ እንደገጠመሽ አይነት ችግር ይፈጠራል ትንፋሽ ትጨርሽና ግጥሞቹ ይጠፉና አይሰሙም ከባድም ስለሆነ ነው በጣም ከባድ አዘፋፈን ነው እሱ ላይ ትንሽ እንደዚህ አይነት ነገሮች ሲኖሩ በደንብ የትንፋሽ አያይዝሽ ላይ እርግጠኛ መሆን ያስፈልጋል ወደ ላይ የሚወጣው ድምጽ የተፈጠረ ድምጽሽ ባህሪ ነው ትንሽ የመሳሳት ነገር አለው በልምምድ ይስተካከላል ይመጣል በማይክሮፎን ደግሞ ቢደገፍ አሁን ያቀረብሽው ነገር አሁን ካቀረብሽም በተሻለ ነው ሊሆን የሚችለው ጉልበቱ ማለት ነው ግን ከባንድ ጋር ሲሆን የመዋጥ ነገር ሊኖር ይችላል ግን ዞሮ ዞሮ ያቀረብሽው ነገር ጥሩ ነው በተለይ የሪትም አያያዙን በጣም አድንቄያለሁ ጉልበቱ ላይ ትንሽ መዝራት ይፈልጋል በተረፈ ቆንጆ ነው ጥሩ ነው ጎበስ ርብቃ ብዙ ነገር ተነግሯል በጣም ቆንጆ ደስ የሚል ቀለም ነው እኔ እንደውም ይሄንኛው ፈታኝ ስለሆነ እነዚህ ቃላቶቹም ይደረደሩት ምናምን ላይ ያንቺን ምን አይነት ትኩረት ሰጥተሽ እንደሰራሽ ነው የሚያሳየውና ሌሎችም ዘፈኖች የመስፈናቀም እንዳለሽ ነው የተረዳውትና በጣም ቆንጆ ነው በደንብ ገብቶሻል ያው የተባለው ሪትሙ ሙዚቃ ቢኖር ኖሮ ደግሞ ምን ያህል እንደሚሰራ ያሳያልና በጣም ጥሩ ነው የሰራሽው እና እንደዙሩ ደስ ብሎኛል ለውጥ አምጥቷል አረንጓዴ በቢጫ ነው ጥሩ ነው የሰራሽው ወደፊት ደግሞ የሚመጡት ንድሮች እየተከታተልሽ ከዚህ የተሻለ መስራት ብዙ ነገር ስለተነገረ ብዬ ጥሩ ነው እሺ ርብቃ ቆንጆ ነው በጣም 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 ደስ የሚል ጠንካራ ነገር በጣም ብዙ ነገር ነው ያለው ከምንም ነገር በላይ ጆሮ በቃ በደንብ ዘፈኖቹን ሁሉ ነገር የባሩ ጉዳይ ላይ መጠበቁ እንዳለ ሆኖ ጥሩ ሆኖ ለምሳሌ ብሪጅዎች አሉ አይደል ላይ ብሪጅ ሙዚቃዎቹን በሰው በልቡ ያለው ሊገባ ይችላል ሙዚቃዎቹን ያ እንደሱ መሆን የለበትም እንደዚህ ሲሆን ውድድር ላይ በደንብ ሪትሙን ተጠብቆ ግን ከመሃል ያሉትን ባለፈውም ያነሳን ነበር ሶሎ ቢኖር ኖሮ ምናምን ያለን ያነሳነው ማለት ነው ስለዚህ እንደሱ መሆን የለበትም ምክንያቱም ስታስጠብቅ ስሜቱም ይጠፋል ትክክል ነሽ የጆሮሽን ነው የሚናገረው በጣም ጥሩ የማዳመጥ ጥሩ የመተርጎም እንትን እንዳለው ጆሮሽ በደንብ ያሳያል ግን እንደሱ ሲሆን ደግሞ አንዳንድ ጊዜ ረዘም ስለሚል ስለሆነ እሱ ሰውን ያስጠብቅ ትክክል አይሆንም እንደዚህ አለ ሙዚቃ ሲሰራ በሙዚቃ ለነገሩ ሌሎችም ቢሆኑ ጋይድ ስለሚያደርገው ሙዚቃ ስለሚያጠኑትም ቀላል ይሆናል ማወቅሽ ከምንም ነገር በላይ ጥሩ ነው ሌላው በጣም የሚገርመው የሜጀር አመጣጣንሽ ነው ምንም ከዚህ ውጪ ለምሳሌ ወጥቷል ግን ደግሞ ከዚህ ከወረደ ደግሞ ስሜት ላይ ሰጥ ይችላል እና እሱን ምን ጊዜም ሰሰሪው እንደዚህ በጆሮ አውቀሽው ከሰራሽ ይሄ የሚያስገርም ነገር ነው ምክንያቱም የዘፈኑ ባህሪ በጣም ብዙ ነገር ስላለው ትንፋሽም አያያዝሽ በጣም ቆንጆ ነው ያፍንጫ እንዳይሆን አንዳንድ ጊዜ ትንሽ አለች እንደሱ የምትመጣ አይነት ነገር እሱን ነገር በትንፋሽ አጠቃቀም የምታጠፊው ነው የሚሆነው ቅላጼዎች ላይ ምናምን በደንብ መዘጋጀት ይፈልግ ይሆናል የሚቀለጹ ዘፈኖችን መስራት አይነት እንደሱ እየጨመርሽ መሄድ ነው እንጂ
ቁጥጥርሽ ያለው ነገር እንዳለ ሙሉ ነገር እንደ ከሙዚቃ ጋር ቢሆን ሶፊ እንዳለው ይሄ የሚገርም ነገር ነበር የሚሆነው። እኔም በጣም ደስ ብሎኛል። ካሰብኩት በላይ ደስ እንትን ያደረግሽ አሪፍ ነው። እሺ፣ ቆንጆ ነው። ጥሩ ለውጥ ነው። የሚቀጥለው ዙር ላይ እንገናኛለን። የዛሬ ውጤት ሙሉ አረንጓዴ ሆነ። እንኳን አብርተሽ በጣም ቆንጆ ነበረ። እንደዚህ ማገኛለሁ ብዬ አልጠበቅኩም ነበረ። ሙዚቃውን በጣም የፈራሁት ሙዚቃና በጣም ከባድ ሙዚቃ ነበረ። በተለያዩ መንገዶች በትንፋሽ ማያያዝም ሆነ የሙዚቃው ሲወጣም ሲወርድም በጣም ከባድ ዘፈን ነው እና እንደዚህም ሰራዋለሁ ብዬ አልጠበቅኩም። ያው ከእግዚአብሔር ጋር ጥሩ ውጤት አግኝቻለሁ። የመረጥኩት በመጀመሪያ ደረጃ ስደተኛ የሚለውን የዘሪቱን ዘፈን ነበረ። ከዛ በኋላ አንድ ልጅ ውድድር ላይ ይዛው መታው፣ ከዛ እሷን አደነቋት። ከዛ በኋላ ግን እኔ እስቲ ስዘፍነው ብዬ ራሴን ሰማሁት እና ይሄኛውስ ባደርገው የተሻለ ይሆናል ብዬ አስቤ ይሄኛውን ስቀይረው ጓደኞችን ስለሚያግዙኝ ለነሱ ዘፍኜ ስልክላቸው ጥሩ ነው አሉ። ከዛ ይሄኛውን መረጥኩኝ። በዚህኛው ውድድር የምጠብቀው መጀመሪያ ወደዚህ ውድድር ስመጣ ማለት ነው የእህቴ ልጅ ናት ተስመዘገበችኝ፣ አላወቅኩም ነበር እና ትምህርትን ለማግኘት ነበር የመጣሁት። ድምፄ የትኛው ደረጃ ላይ ነው ያለው የሚለውን ለማወቅ ነበር የመጣሁት። ግን እዚህ ከደረስኩኝ አይቀር በዛው ትምህርት እየወሰድሽ ደግሞ አድማጭ ተመልካችን የሚፈልገውን ነገር ለማቅረብ እጠራለሁ። ከእግዚአብሔር ጋር እንግዲህ